ሞቅ ሞቅ ባለው ለሳቅ ለጨዋታና ለመማር ከመጡ ወደ ሃዝሚ ስቱዲዮ ገብተው ቀወጥ ቀወጥ ያርጉት። ሰላም እንደናችሁ ባላችሁ በሰላማችሁ ይብዛልኝ። በዚህ ቪዲዮ ዘና ፈታን ላለን ከናንተ የሚጠበቀው ላይክ እና ሰብስክራይብ ማድረግ ነው። እሺ ተመልካቾቼ የሰው ልጅ ግፍ ጥግ ድረስ በጣም አሳፋሪና አስገራሚ ሲሰራ ሲሰሩ ይዋቸው ያሳዝናል። የት ሀገር ነው እስቲ እንያቸው። ሰላም ሰላም። አረ በጣም የሰው ልጅ ግፍ ጥግ ድረስ ነው የምትሉት። አሁን ምን ሀገር ነው በእናታችሁ እንደሚያሽጉት? አረ ቤት ውስጥ አረ እዚህ ጋር ውስጥ ደሞ ገና እየቀዳምና እያጠው። እኔ የት ሀገር መሆኑን ያሳዝነው። ኡጋንዳ ጋና አረ ምን ትሏችኋላችሁ አሁን እነዚህ እንግዲህ የእጃቸው ምስታቸው ነው። Without Music Ethiopia Veronica Adana አሪፍ ዘፈን ዘፈና ባለፈው አስተምማለች። እስቲ በከሙዚካ ሙዚቃ ውጪ ከሙዚቃ መሰራ ውጪ እስቲ ድምጹ አንዴ ነው ተወታከ ወደኛል ተናናለች እስቲ እንስማት። አንጉል ኩራት ክን ተወታርከ ወደኛ አለመና አራንተ ሰው አንተ ሰው ታው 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 አራንተ ሰው አራንተ አታምንም እንዴ መሸረፍ ዛሬ አንተም ኩራት ያንም ዘፍዘፍ በዛ። እቺ ሲቲዮ አምስት ቢሊዮን ሴትና 2 ቢሊዮን ወንድ ዓለም ላይ አለ ትላለች። ከ2 ቢሊዮኑ 1 ቢሊዮኑ ባለትዳር ናቸው። 130 ሺህ ደግሞ እስር ቤት፣ 70 ሺህ ደግሞ አብዱአሉ። ሴቶች አታማርጡ ዝም ብላችሁ አጉ ትላለች። ድንቄ ማወቂ ቁጥር አላርጂክ ሆኖም እንደ ሆኖብሻል ባክሽ እስቲ እንስማት። ይህንን ታቃላችሁ ግን ዓለም ላይ ወደ 7.8 ቢሊዮን ህዝቦች ይኖራሉ። 5.6 ቢሊዮኑ ሴቶች ሲሆኑ 2.2 ቢሊዮኑ ደግሞ ወንዶች ናቸው። 1 ቢሊዮኑ ባለትዳር ሲሆኑ 130 ሺህ ደግሞ እስር ቤት ነው፣ 70 ሺህ እብድ ነው። ሶ አሁን ባለንበት ተጨባጭ ሁኔታ ለማግባት ዝግጁ የሆነ ወንድ 1 ቢሊዮን ብቻ ነው ማለት ነው። ከነዛህም ውስጥ 50% ስራ የለውም፣ 35% ደግሞ ከ66 አመት በላይ ናቸው፣ 7% ዘመዶቻችን ናቸው፣ 3% የካቶሊክ ቄስ ናቸው፣ 5% ደግሞ ጌ ናቸው። ሶ ይህንን እያወቃችሁ ነው ግን ለትዳር መስፈርት የምታመጡት ማለት ግራ ስለሚገባኝ ነው። ላይክ አጭር ነው፣ ስራ የለውም፣ ቤት የለውም፣ መኪና የለውም፣ ሸውራራ ነው፣ ጠንጋራ ነው፣ መላጣ ነው እያላችሁ የማታገቡ ሰዎች ፕሊዝ ቴክ ኬር። እንግዲህ የወንዱ ቁጥር እያነሰ የሴቱ ቁጥር እየበዛ ስለሆነ ያገኛችሁትን ሸምበቆ ለምን አይሆንም ከማግባት ወደኋላ ትበሉ። የዛሬው ምክሬ ነው ማለት ነው። የጫማ ዶክተር ይለናል የተላጠውን እንዲድን በእሳት እንዴት እንደሚያቃጥለው ተመልከቱት። ሊስትሮች ከዚህ ተማሩ። ኦይ እንዴ አሁን ይሄ ምንድነው? ተናንገረና ምን ለማድረግ ነው? የተላጠ ቦታ ማለት ነው እንዲድን ይኮን እንዲድን? አዎ እሳት ምታረግበት ዶክተር ወደ እንደ ዶክተር ና የጫማ ዶክተር የጉዱዩ ማን ነው ስም? ዶክተር ቢለ ያዘው ግን ይሄ ዶክተር አረ የሶነደደ ሳይዶ ማርሻል አርት ዩ ዶኖሚ አት ኦል በሚለው የሚታወቀው ማርሻል አርት አዋቂ ነኝ ይላል። ዛሬ ደግሞ ልብስ ያዝባችሁ እንዴት እንደምታስለቅቁና እንዴት እንደምትከላከሉ ላሳያችሁ ይላል። ወደ ቪዲዮ አሲጎዴ 40 ምንጭ
እንደዚህ ታያዛችሁ ልብስ ታያዘ እኔ ሁሌ ማስተምራችሁ ቴክኒክ ለምንድነው እዚህ ልብስ የምትያዘው የምትታነቀው ሁሌም ይገጥመ እንደዚህ አይነት ቴክኒክ ስለሆነ ገብቷል ለምን ስትሪት ፋይት ላይ ጻብ ሲገጥመ ሁሌ ወይ ያንቂ ይመጣል ወይ ደረት ልብስ ሊይዝ ይመጣል ማለት ነው ስለዚህ ቀላልና በጣም ፕሮፌሽናል የሆነ ቴክኒክ ማንንም ሰው ሊያርፈው የማይችል ማንንም ሰው በቀላሉ ሊያድርገው የሚችል ቀላል ቴክኒክ አሳያለሁ ማለት ነው ገብቷል እዛ ጋር ዲቶኖሚ አቶል this is ዲቶኖሚ አቶል ቴክኒኩ ምንድነው ይሄ ሁለት ጣት ተጠቀማለ ሁለት ጣት በደንብ ጥፍር አድርገህ ያስ በኋላ ለምሳሌ ያዘኝ ይሄ ልክ ሲይዝ እዚህ ስር ማይቷል እዚህ ስር የደም ቧንቧውን ቀጥታ አጣለም እዚህ ስር ውስጥ ማይቷል ቼ ዋደቦ ታረጉት እንደዚህ በርጠሚዮስ በአዝናኝ ስራዎቹ ቲክቶክ ላይ ይታወቃል ዛሬ ደግሞ ዋሌቴስ ይለናል እስቲ እንየው ቋስ ማን ደሙ ቀለጣ ያ ተልቁት እዚላ ይሄ እኮ ይፈልኩ መተውቂያም ብራይን ምናም ትይዝበታለ በጣም ጸድይቃል በጣም እንጂ እኔ እኔ ገዛው ጋስተሞት ግራውንድ ፍሎር ላይ ታገኛቸዋለ ጸድይ ነው ያተማ ይበቃ ምን አይ መጣ ሽጉጥ ሽጉጥ መጣ ጠንቀይ አንደሌባ ነው እዚህ ደሞ ባለ ሱቁና ገዢ ያላቸውን ግንኙነት ተመልከቱ ባለሱ አቢ ሰላም ነው ሰላም ነው ካርድ ያለ ባለሱ ባለ አምስት አለ ስንት ነው ሀ ስንት ነው 5 ብር እሺ ተብሎ በፌስታል አርግ ሀ በፌስታል አርግ ገርልስ አፍተር 5 ራውንድስ ይለናል ይሞታል ወይ ታዲያ እስቲ እንየው ፊኛ ደይ ፈረንጅ ቪስ ሀበሻ የቱ ነው ዘና አረጋችሁ ወደ ቪዲዮ ማያ ሀጎስ አሪፍ ሊፕሲንክ ላሳያችሁ ትለናለች ወደ ቪዲዮ በደራው ከተማ ሞቅ ሞቅ ባለው መደመቀው ምሽት በተንቆጠቆጠው አምሮ በተውበ መስለሁ ጨረቃ ናለኝ እንጫወት ለሊቱ እስኪ ነጋ Well, this is a world-class collaboration. ምርጦች የዛሬ ፈታ ዘና ይሄን ይመስል ነበር ስለተከታተላችሁኝ እና መርጫችሁ ታደጋችሁኝ ከልብ አመሰግናለሁ በቀጣይ አዝናኝና አስተማሪ ቪዲዮዎች ጋር እንገናኛለን ላይክ እና ሰብስክራይብ ማድረጋችሁን እንዳትዘነጉ ቻው